አሰልጣኝ ውበቱ አባተን የመረጥንበት አግባብ ከዚህም በፊት በነበረው አሰራር ሂደት ስለሆነ በአሰልጣኝነት ስራቸው ውስጥ የነበራቸው ካሪየር መልካም ነው ብለን ስለምናምንበት በራይ ቡድኑን ይዞ መጓዝ ይችላሉ የሚል እምነት ዘን ለሁለት አመት የኮንትራክት ጊዜ ሰጥተናቸዋል ማለት ነው። ለሁለት አመት የኮንትራክት ጊዜ ስንሰጣቸው ገደቦች አሉ። የሰጠናቸው ግዴታዎች ከፍለፊታችን የአፍሪካ ዋንጫ አለ። ሳይመልቲኒስሊ ደግሞ የአፍሪካ ዋንጫ እየተጫወት የዓለም ዋንጫ ማጣሪያ አለ። እነኚ ላይ ግብ ሴት አድርገናል። በዛ መሰረት ቀዳሚ ለት ያው ነው ቀዳሚ ለት ውል ተፈራርመናል ማለት ነው።